በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን። በመላው ዓለም የምትገኙ የክርስቶስ ቤተሰቦች ዛሬ ወደ እናንተ ይዤላችሁ የመጣሁት ሶስት ወቅታዊ የሆኑ የቤተክርስቲያን መረጃዎችን ነው ማለት ነው። የመጀመሪያው መረጃ የሚሆነው ቅዱስ ሲኖዶስ በሰባተኛ ቀን ውለው ተወያይቶ ስላሳለፈባቸው አራት የቤተክርስቲያን ጉዳዮች ይሆናል ማለት ነው። ሁለተኛው መረጃ ደግሞ በሰሜን ሸዋ ሀገረ ስብከት ስለሚከፈተው ታላቅ ስለሆነው የንወተ ጥበብ ቅዱስ ባሲሊዮስ መንፈሳዊ ኮሌጅ ይሆናል ማለት ነው። ስለዚህ መንፈሳዊ ኮሌጅ ደስ የሚል ዜና ነግራችኋለሁ ማለት ነው። ሌላውና ሶስተኛው በጣም ልብ የሚነካው በግፍ ስለታሰረው መምህራችን መምህር ኃይለ ማርያም የልብ ጓደኛና መንፈሳዊ ወንድሙ የሆነው መምህራችን መምህር ገብረ መድን ለመሆኑ ጥፋቱ የማን ነው በሚል ያጋራነን መረጃ ወደ እናንተ ይዤላችሁ ቀርባለሁ ማለት ነው። ወደ ዝርዝሩ ሲሄድ የመጀመሪያው መረጃ የሚሆነው ቅዱስ ሲኖዶስ በሰባተኛ ቀን ውሎ በአራት አጀንዳዎች ላይ ተወያይቶ ውሳኔ ማሳለፉን ሰምተናል። ሙሉ መረጃውን እንደሚከተለው ወደ እናንተ አደርሳለሁ። ለኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ዕለታዊ ማብራሪያ የሰጡት ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊ ሰባተኛ ቀን የቅዱስ ሲኖዶስ ምልአተ ጉባኤ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ ማሳለፉን ገልጸዋል ማለት ነው። ቅዱስ ሲኖዶስ ግንቦት 9 ቀን 2015 ዓ.ም ባካሄደው ውይይት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርቷን ለትውልዱ የምታስተምርበት ተቋማት አንዱ መንፈሳዊ ኮሌጆች መሆናቸውን አውስተዋል ማለት ነው። ከዚህም ኮሌጆች ወጥ የሆነ ሕግ ሳይኖራቸው የቆየ ሲሆን በቅርቡ በሐዋሳና በወልቂጤ የተቋቋሙት ኮሌጆች ባቀረቡት መተዳደሪያ ደንብ መሰረት ቅዱስ ሲኖዶስ ውይይት አድርጎ ለሁሉም መንፈሳዊ ኮሌጆች የሚያገለግል ወጥ የሚሆን ሕግ አዘጋጅቶ ማጽደቁን ብፁዕነታቸው ገልጸዋል ማለት ነው። በሌላ አጀንዳ በጀርመንና አካባቢው ሀገረ ስብከት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጀርመን ገዳም እንዲኖራት ያቀረበው በጥናት የተደገፈ ሰነድም ጸድቋል ማለት ነው። ከዚሁ ጋር በተጨማሪ ብፁዕ አቡነ ቴዎፍሎስ አማካኝነት በሰሜን አሜሪካ በካሊፎርኒያ የተመሰረተው የንወተ ሰማይ ገዳምን በተመለከተ ጉባኤው የተወያየ ሲሆን ብፁዕነታቸው ገዳሙ የተመሰረተበትን ሰነድ ለጥቅምት ጉባኤ ለመንበረ ፓትርያርክ ጠቅላይ ቤተ ክህነት እንደሚያስረክቡ አስታውቀዋል ማለት ነው። ጉባኤው የአእምሮ ንብረትን የተመለከተ ጉዳይም በስፋት ሲወያይ ውሏል ማለት ነው። እንግዲህ ይህ ኮሚቴ በርካታ ስራዎችን ሲሰራ የነበረ መሆኑ ታውቆ አሁንም በተጠናከረ መንገድ እንዲሰራ በጀት እንዲያዝለት ተወስኗል ይለናል ማለት ነው። እንግዲህ ዕለታዊ መረጃው በሌላ አጀንዳ ሚስጥራት መፈጸሚያ የሆነው የጸሎት መጽሐፍም እንዲታተም ተወስኗል ማለት ነው። እንግዲህ በቅዱስ ሲኖዶስ አማካኝነት ጉባኤው በሁለት ሌላ በጥልቀት ሲወያይበት የዋለው መረጃ የጡረተኞችን አበል የተመለከተ ጉዳይም ላይ ተወያይቷል ማለት ነው። የጡረተኞች አበልን በተመለከተ ተጠንቶ እንዲቀርብ ታዘዘው መሰረት ጥናቱ ቀርቦ ውይይት ሲካሄድበት እንደዋለ እንግዲህ በመግለጫቸው ብፁዕነታቸው አንስተዋል ማለት ነው። በእድሜያቸው በቤተ ክርስቲያን ሲያገለግሉ ቆይተው በአነስተኛ ደሞዝ ጡረታ የወጡ ማስተካከያ የሚደረግበት ውሳኔም እንደተላለፈ መረጃው ደርሶናል ማለት ነው። ሌላኛው እና የመጨረሻው በጥልቀት ሲወያዩበት የዋሉት አጀንዳቸው የዳልሻህ ኪዳነ ምሕረት ማህበረ ደናግል አንድነት ገዳም የተመለከተ ቅዱስ ሲኖዶስ የተወያየበት ጉዳይ ነው ብለዋል። ገዳሙ ከተመሰረተ ከአንድ ሺህ ዓመት በላይ ሆኖታል። በዚህ ገዳም ላይ ተነስቶ የነበረው ችግር በተመለከተ ቅዱሱ ሲኖዶሱ ተወያይቶ የውሳኔ ሀሳብ ማሳለፉን ነግረውናል ማለት ነው። ውሳኔውም እናቶች በጥንት ገዳሙ ሲተዳደርበት በነበረው አሰራር መሰረት እንዲቀጥል፣ ገዳማውያን እናቶች በጥያቄያቸው መሰረት አምልኳቸው እንዲፈጽሙ ውሳኔ ተላልፏል ማለት ነው። እንግዲህ ዛሬ ጥቅምት 9 ቀን የቅዱስ ሲኖዶስ ምልአተ ጉባኤ በጥልቀት ሲወያይባቸው የነበሩት ውሳኔዎች እነዚህ ናቸው ማለት ነው። ወደ ሁለተኛው መረጃ ልለፍ። ሁለተኛው መረጃ ደግሞ እንግዲህ የሰሜን ሸዋ ሀገረ ስብከት ዘመናዊ ኮሌጅ ሊገነባ ነው የሚል በጣም ደስ የሚል ዜና ብስራት የሆነ ዜና ሰምቻለሁ ማለት ነው። እንግዲህ ቋንቋን ከነ ሙሉ ፊደሉ፣ ስነ ጽሁፍን ከነ አገባቡ፣ ኪነ ህንፃን ከነ ጥበቡ፣ ዘመን አቆጣጠርን ከነ ቀመሩ፣ ነፃነትን ከነ ሙሉ ክብሩ፣ ታሪክን ከነ ሙሉ ባህሉ፣ ቅርስን ከነ ሙሉ ስርዓቱ፣ ለሀገር ያበረከተች በራሱ ሀገር የሆነች ሐዋርያዊት፣ ቀኖናዊት፣ ኩላዊት፣ ዓለም አቀፋዊት፣ ታሪካዊት እና ጥንታዊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችንን እንደ ጥንቱ በቀደመ ክብሯና ማዕረጓ ለማስቀጠል የድንቁርና ጨለማን እየገፈፉ ለጨለማው ዓለም ብርሃን የሚሰጡ ለአልጭው ዓለም የህይወት ማጣፈጫ ቅመም የሆኑ ጥበብ፣ የእውቀት፣ የሊቃውንትና የምሁራን መፍለቂያና መገኛ መካነ አእምሮ የሆኑ አብነት ትምህርት ቤቶቿን ማጠናከር፣ የካህናት ማሰልጠኛና መንፈሳዊ ኮሌጆችን ማስፋፋትና መክፈት ለጥያቄ የማይቀርብ መተኪያ የሌለው ቀዳሚ ጉዳይ ነው ይለናል ከሀገረ ስብከቱ ያገኘነው መረጃ።
በመሆኑ ከ730 በላይ የሚሆኑ ታላላቅ የአብነት ትምህርት ቤት ጉባኤ ቤቶችንና ሊቃውንት መምህራንን ከ25000 በላይ የአብነት ትምህርት ቤት ደቀ መዛሙርትን አንድ ካህናት ማሰልጠኛና አዳሪ ትምህርት ቤትን አቋቁሞ ለቅድስት ቤተ ክርስቲያን መጠበቅ የድርሻውን እየተወጣ የሚገኘው ታላቁ አንጋፋውና መጠነ ግዙፉ በብፁዕ አቡነ ቀለሚንጦስ የሚመራው የሰሜን ሸዋ ሀገረ ስብከት የብዙ ዘመናት የማህበረሰባችንና የማህበረ ካህናቱ ጥያቄ የሆነውን መንፈሳዊ ኮሌጅ ጥያቄ በከፍተኛ ምሁራን የተዘጋጀ ዘመኑን የሚዋጅ ለቅድስት ቤተ ክርስቲያን አይነተኛ ችግር ሊፈታ የሚችል ፕሮጀክት ለቅዱስ ሲኖዶስ ቀርቦ ቅዱስ ሲኖዶስ አስፈላጊነቱን አይቶና መርምሮ በጠቅላይ ቤተ ክህነት በኩል በበጀት ተይዞ ለጥቅምት ቅዱስ ሲኖዶስ እንዲቀርብ በመፈቀዱ ደስታችን ወደር የለውም ይለናል ከሀገረ ስብከቱ ያገኘነው መረጃ። ንወተ ጥበብ ቅዱስ ባሲሊዮስ መንፈሳዊ ኮሌጃችን እንግዲህ ንወተ ጥበብ ቅዱስ ባሲሊዮስ ይሰኛል ማለት ነው። የመንፈሳዊ ኮሌጁ ስም ቅዱስ ሲኖዶስ ንወተ ጥበብ ቅዱስ ባሲሊዮስ መንፈሳዊ ኮሌጃችን የቅዱስ ሲኖዶስ መልካም ፈቃድ ሆኖ ወደ ስራ ሲገባ በነገር ሃይማኖት፣ በቅርስ ቱሪዝምና የህግ አገልግሎት በቂና ብቁ የተማረ የሰው ኃይል በማፍራት ለቅድስት ቤተክርስቲያናችን ተጨማሪ ምሁራንና ሊቃውንትን በመውለድ ረገድ የበኩሉን በጎ አበርክቶ ያበረክታል ብለን ተስፋ እናደርጋለን ይላል መረጃው። በቅዱስ ሲኖዶስ መልካም ፈቃድ ሊከፈት ለታሰበው ንወተ ጥበብ ቅዱስ ባሲሊዮስ መንፈሳዊ ኮሌጅ የቦታ ጥያቄ ለከተማ አስተዳደራችን አቅርበን በከተማ አስተዳደራችንም በኩል በጎ ምላሽ አግኝተን ቦታውን ለመረከብ ጫፍ ላይ የምንገኝ ሲሆን መንፈሳዊ ኮሌጁ ሊገነባ የተዘጋጀው አስደናቂ ዲዛይን እና ሙሉ ሳይት ፕላኑ እንደምከታች በፎቶ ላይ እንደምታዩት እንደዚህ የተዘጋጀ ነው ማለት ነው። ስለዚህ የተወደዳችሁ እና የተከበራችሁ በመላው ዓለም የምትገኙ ሙሉ ቤተክርስቲያን ይህን በሂደት ላይ የሚገኘውን የመንፈሳዊ ኮሌጅ መከፈት በቅዱስ ሲኖዶስ መልካም ፈቃድ እውን ይሆን ዘንድ በጸሎት በሐሳብ በእውቀትና በገንዘብ ከጎናችን በመሆን ታግዙን ዘንድ በቅዱስ ቤተክርስቲያናችን ስም በአክብሮት ለማሳሰብ እንወዳለን ይላል ማለት ነው። ገባሬ ሁሉ ወፈጻሜ ሁሉ ወጣኔ ሁሉ ወሃዜ ሁሉ ቅዱስ እግዚአብሔር የተጀመረውን በጎ ነገር ለፍጻሜ አብቅቶ በአይናችን አይተን ለመደሰት ያብቃን ዘንድ መልካም ፈቃዱ ይሁንልን። እንግዲህ ከዚህ በመቀጠል ወደ ሶስተኛው መረጃ ያልፋለሁ። ሶስተኛው መረጃ የሚሆነው በግፍ ስለታሰረው መምህራችን መምህር ኃይለ ማርያም የልብ ጓደኛና መንፈሳዊ ወንድም የሆነው መምህር ገብረ መድኅን ለመሆኑ ጥፋቱ የማን ነው በሚል በጣም ድንቅና ልብ የሚነካ ጽሑፍ አጋርቶናል ማለት ነው። እሱን ጽሑፍ ወደ እናንተ አደርሳለሁ። ቅድስት ቤተክርስቲያን የጠራ ትምህርት ያታወቀ ስርዓት ያላት በምድር ያለች ሰማያዊ ዓለም ናት ይለናል። ዘመን በወለደው ንጉስ በወደደው መሄድ አትችልም፣ ከአባቶቿ በተቀበለችው እውነታ ጸንታ ትኖራለች እንጂ የማይናወጽ ዶግማ ዶግማዊ ቀኖናት ይት ባህል ስርዓት ቅዱስ ትውፊት ያላት እንደመሆኗ መጠን ተመቸኝ ብለን የምንለውጠው አይደለም። ይልቁንም ከትላንት ተቀብለን የምንጠብቀው ለመጻዩ ትውልድ የምናስረክበው ነው እንጂ ይለናል። ሐዋርያት የሰሩትን ሰለስቱ ምዕት የወሰኑትን አፍርሼ የአቦ ሃይማኖት ይዣለሁ ማለት አይቻልም። ምናልባት እግዚአብሔር በቸርነቱ ከቅዱሳኑ ማህበር ቢያደርሰን አባቶቻችንም ለምን የሰራነውን አፈረሳችሁ ቢለው ቢጠይቁን መልስ እናገኝ ይሆን ብሎ ይጠይቀናል። ልጆቻችን እኛ በስንፍናችን ማፈር አንፈልግም። ቤተ ክርስቲያን ርትዕት የምትባለውም ባልተቋረጠ ርቱ ቅብብሎች የመጣች ሐዋርያዊት ስለሆነች ነው ይላል በጽሁፉ። የሐዲስ ኪዳን ነቃ ተቀባዮች ሐዋርያትና ሐዋርያትን የመሰሉ አበው በውግዘት የሰሩትን ስርዓት ማስጠበቅ ከአንድ ኦርቶዶክሳዊ ሰው የግድ የሚጠበቅ ነው ይለናል። ቅዱስ ሲኖዶስም ይህንን የመቀበል የመጠበቅ ለሚመጣው ቅዱስ ጉባኤ የማስረከብ ኃላፊነት አለበት። አማኞችም ከላይ ከቅዱሳን የወረደውን መቀበል መጠበቅ መስጠት ይኖርባቸዋል ይለናል በጽሁፉ። የጉባኤው አካል ናቸውና በኦርቶዶክሳዊ ሐዋርያዊ ቅብብሎች ቀኖና የማያገባቸው ምዕመናን የሉ። አንሳሳትም፣ እኛም ብቻ ስሙን የሚባል ከሆነ ስፍር ቁጥር የሌለው ይህ ሁሉ ስህተት ከየት የመጣ ነው ይላል። ያለ ግዘት በተሰሩ ቀኖናዎች ላይ ግን ቅዱስ ሲኖዶስ የመቀበል ብቻ ሳይሆን የማሻሻልም ስልጣን አለው። ይህ ማለት ሐዋርያት ይለይ ይወገዝ ብለው የሰሩትን የማሻሻል ማለት አይደለም። በደንብ ልናስበውና ልንመረምረው ይገባል ይላል። በዚህ ዓለም የገጠመን ግን ሐዋርያትና ሶስቱ ዓለም አቀፍ ጉባኤያት አውግዘው የሰጡንን አትቀበሉ የተባልነውን ከሐዋርያት ይልቅ ጠቅላዩ ያሉት ይበልጣልና ይህን ተቀበሉ የሚል ስለሆነ በተቃውሞ ላይ እንገኛለን ይላል። በራሳችን ተሹመናል ብለው ከነበሩት አንድ ሰው እንኳን ወደዚህ ጉባኤ መግባት አይችልም። ቢገባ ግን ከሐዋርያትና ከቅዱሳን ሊቃውንት አባቶቻችን ጉባኤ
መለየታችን እንደሆነ መታወቅ አለበት ይላል። እንግዲህ ዘመን ተመችቶናል በማለት ሞትም ህይወትም እጃችን ላይ ነው እረፉ በማለት በማስፈራራት ዝም በሉ የሚሉ ግን ለእናንተ ይብላኝ እንጂ ለእኛ የአባቶቻችን ውግዝ ቀኖና አፈርሶ ከምናይ ሰማዕትነትን በመናፈቅ እንጠብቃለን። ይህን ነውር ካልተቃወምን ምኑን መምህር ሆን ምኑስ አስተማርን? እረ እንደውኛውስ እንደው እኔ በራሴስ ምኑን ምዕመን ሆን? ቤተ ክርስቲያን እንዲህ ተዋርዳ ከማየት ሺህ ጊዜ መሞት ሺህ ጊዜ መታሰር ይሻለናል። መምህሬ ኃይለ ማርያም የታሰሩትም ይህን ስላሉ ብቻ ነው ብሎ ጽሑፉን ይጨርሳል ማለት ነው መምህራችን መምህር ገብረ መድኅን። አስተያየት ካላችሁ ኮሜንት ላይ አስቀምጡልን። መረጃም ካላችሁ ኮሜንት ላይ ጥቆማ ብታስቀምጡን መረጃዎችን አጣርተን ወደ እናንተ የምናደርስ ይሆናል ማለት ነው። እንግዲህ በሌላ መረጃ እስከምንገናኝ ለዛሬ የነበረን መረጃ ይሄን ይመስላል። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። አሜን።